አምስት ዓመታትን ያስቆጠረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የአውሮፓን ደህንነት በተመለከተ አሜሪካ አሁንም በቀጥታ የምትሳተፍበት መድረክ ነው ከሁለተኛው ዓለም ጦርነት በኋላ ኔቶ ሲመሰረት በአሜሪካና 11 በሚሆኑ የአውሮፓ ሀገራት ነበር አንዳቸው ጥቃት ደርስባቸው ሌሎቹ ሊተባበሩ ቃል ገቡ በወቅቱ የአሜሪካ ፕሬዚደንት የነበሩት ሄሪ ትሩማን ይህን ብለዋል ዛሬ እርግጠኛ የምንሆንበት ጉዳይ ቢኖር ወይም ወደፊት የማይቀር ጉዳይ ቢኖር የዓለም ህዝቦች ለነፃነትና ለሰላም ያላቸው ከፍተኛ ፍላጎት ነው የሩሲያ ዩክሬንን መውረር የኔቶን ምላሽና አሜሪካ በአውሮፓ ደህንነት ጥበቃ ላይ ያላትን ሚና በተመለከተ ፕሬዚደንታዊ ውጭ የሆኑት ዶናልድ ትራምፕና ጆ ባይደን የተለያየ አቋም ዶናልድ ትራምፕ ፕሬዝደንት በነበሩበት ወቅት የኔቶ አባል አገራት ራሳቸውን ለሚከላከሉበት ጉዳይ በቂ ገንዘብ እያዋጡ እንዳልሆነ ተናግረዋል እንደ እውነቱ ብዙም ተጠቃሚ ያልሆነችው ዩናይትድ ስቴትስ ነች ዝቅተኛው ተጠቃሚ ነን አውሮፓን ነው እየረዳን ያለ ነው አውሮፓውያን የጋራ ጠላታቸው ላይ ይተባበራሉ ጠላት ሊሆንም ላይሆንም ይችላል ያንን ነገር ልነግራችሁ አልችልም ይህን ከተናገሩ ከአምስት ዓመታት በኋላም የቀድሞው ፕሬዚደንት ትራምፕ ደቡብ ካሮላይና ውስጥ ባደረጉት የምርጫ ዘመቻ ኔቶ ላይ ጠንካራ አስተያየት መሰንዘራቸው እንደሰራ አስታውቀዋል እኔ እስከመጣ ድረስ ኔቶ የተዳከመ ነበር ሁሉም ማዋጣት አለበት አልኩ የማንከፍል ከሆነ አትከላከለንም አሉ በፍጹም ብዬ መለስኩ በሰጠሁት መልስ ደንግጠዋል ከዛ በኋላ ሁሉም ማዋጣት ጀመረም ከዛ በፊት በዚህ መጠን ተዋጥቶ አያውቅም ከትረምፕ አስተዳደር ወዲህ ኔቶ አድጓል ስዊድንና ፊንላንድ የቃል ኪዳን ድርጅቱን ባለፈው አንድ ዓመት ተቀላቅለዋል የቀድሞዋ ሶቪየት ኅብረት ከፈረሰችና የምሥራቅ አውሮፓ አገራት ቃል ኪዳኑን መቀላቀል ከጀመሩ ወዲህ ከፍተኛ መስፋፋት ያሳየበት ወቅት ነው ተብሏል ባይደን እንደሚሉት የሩሲያን ወረራ በአንድነት መጋፈጣቸው ኔቶ እየሠራ መሆኑን ማሳያ ነው ጦርነቱ ከመጀመሩ በፊት ለፕሬዝዳንት ፑቲን ዩክሬንን የሚወሩ ከሆነ ኔቶ መጠናከር ብቻ ሳይሆን ይበልጣ እንዲሆናል ብዬ ነግሬያቸዋለሁ የዲሞክራሲ ኃይሎች ወረራው እንደተቃወሙና እንደተከላከሉ አይተናል አሁን እያየን ያለነው ይህን ነው በፕሬዝደንትነት ዘመናቸው ትረምፕ ከሩሲያ ና ከፑቲን ጋር ያለውን ግንኙነት በተመለከተ ቅድሚያ ሰጥተዋል አሁን ለሁለተኛ ጊዜ የምርጫ ዘመቻ በሚያደርጉበትም ወቅት ከአንድ የኔቶ አባል መሪ የቀረበላቸውን ጥያቄ አስታውሰዋል የአንድ ትልቅ አገር ፕሬዚዳንት ብድግ ብሎ የማንከፍል ከሆነና በሩሲያ ብንጠቃ ትከላከሉናላችኋለኝ የማትከፍል ከሆነ እዳ ካለባችሁ አልኩት አዎ እንደ የሆነውን በል አለኝ በፍጹም አልከላከልላችሁም አልኩት እንደውም ያሻቸው እንዲያደርጉ አበረታታሉ አልኩት ባይደን እንደሚሉት አውሮፓን በተመለከተ እንዲህ አይነቱ አካሄድ ለአሜሪካ አደገኛ ነው አንድ የቀድሞ የሪፐብሊካን ፕሬዚዳንት ለፑቲን ያሻን ሁሉ አድርግ ብሎ ነግሮታል እርሱን እየጠቀስኩ ነው ለሩሲያው መሪ በመንበርከክ አንድ የቀድሞ ፕሬዚዳንት ያንን ብሏል ይህ አስደንጋጭ አደገኛና ተቀባይነት የሌለው ነው ትራምፕ ከወጋ ጥባቂ የእንግሊዝ ቴሌቪዥን ጂቢ ጋር ባደረጉት ቃለ አባላት የሚጠበቅባቸውን ከከፈሉ ኔቶን እንደሚደግፉ ተናግረዋል ኔቶ የተጠናከረ እና በተሻለ ሁኔታ በአንድነት የቆመ መሆኑን ባይደን ይናገራሉ የኔቶ ጉዳይ በድጋሚ ለመመረጥ በሚያደርጉት ዘመቻ የውጭ ፖሊሲያቸውን ግብ በተመለከተ ዋናው ጉዳይ እንደሚሆንም ባይደን ተናግረዋል ስካት ስተርን ለላከው ዘገባ እንግዲ ወሊነኝ ዋሽንግተን ዲሲ